السلام عليكم ورحمة الله وبركاته. ودنا يتكبراتشو في 5G يوتيوب شانل بيتسابوش السلام دمنا الله تشوف هلن هجيس فيديو جيلاش متشالو سوم دمتا بالتا تذاربي بالا عرات تكفاش كوم ساعت اننا عندهم ألقا جيلاش متشالو سنتي تسرو سنتي تسرانو ميلو ماش بزازي تسروناشو የነዚህን ዋጋ የምነግራችሁ ይሆናል ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ ከለሩ ሲልቨር ከለር ነው ያው ቦክስ ያለው ነው እንደገና ባለ አንድ ኮሞዲ ነው እንግዲህ ቁም ሳጥኑ እስከ 27000 ብር ነው እየተሰራ የሚገኘው አልጋው ደግሞ እስከ 26500 ብር ነው እየተሰራ የሚገኘው እንደምታዩት በጥራት የተሰራ ነው የመኪና ቀለም የተቀባ ነው ليزر አለው ቦክስ አለው እዚህ ጋር ይሄ ተከፋች ነው ይሄ ቦክስ አለው እዚህ ጋር ተከፋች ነው ቦክሱ እቃ ማስቀመጥ ይችላልላችሁ እዚህ ጋር እንግዲህ ሌሎችም አሉ ባለ 3 ቁም ሳጥን ባለ 3 ተደራራቢ እስከ 24000 ብር አለ ባለ 3 ተከፋች ማለት ነው እንደምታዩት ይሄ አልጋ በጥሩ ሁኔታ የተሰራ ነው በትዛዝ የተሰራ ነው እንግዲህ ማሰራት የምትፈልጉ በውስጥ ማናገር ትችላላችሁ በትዛዝ ነው የሚሰራው